በኢትዮጵያ ላለፉት በርካታ ዓመታት የተከሰቱ ግጭቶች የተፈጸሙም ሰብአዊ መብት ሰቶች በብዙዎች ላይ ቁስል ፈጥረዋል ለሀገራዊ ዘላቂ ሰላምና መረጋጋት ደግሞ ይህን ቁስል መሻር እውነተኛ ፍትህ ግድ ነው ይህም ተበዳዮች ሲካሱ በዳዮች ተጠያቂ ሲሆኑ እውነትም እውነት ሆና ስትወጣ ነው የሚሉ ብዙዎች ናቸው ተጎጂዎች በተለያየ የሽግግር ፍትህ ሂደት ብዙ ኮምፖነንቶች ወይም አካላት አሉት አንደኛው ተጠያቂነትን ማስፈን ነው ሁለተኛው እውነትን ማጣራትና ማውጣት ሶስተኛው አለ ለተጎጂዎች አራተኛው ደግሞ እንዳይደገም መወሰድ ያለባቸው ሂደቶች ናቸው ወይም ጋረንቲስ ኦፍ ይባላል እዚህ ላይ ተጎጂዎች ምን ያስባሉ የእነሱ ፍላጎት ምንድን ነው እንዲሆን ማየት የሚፈልጉት ለውጥ ምንድን ነው የሚለውን ሞር ፎከስ አድርገን ነው የምንሰራው ይህንንም ደግሞ ከተባበሩት መንግስታት የ ኦፊስ ኦፍ ሃይ ኮሚሽነር ፎር ሁማን ራይትስ ጋር ነው አንድ ላይ የምንሰራው ማለት ነው ያለፉትን ሁለት አመታት በሰሜኑ የሀገሪቱ ክፍል በነበረው ጦርነት በርካታ ሰብዊ ጥሰቶች ተፈጽመዋል ጦርነቱ በስምምነት እንዲቆም ቢደረግም ጦርነቱ የጣለው ጠባሳ የፈጠረው ቁስል ግን እንዲሁ ሊቆም አይችልም ይህም በሽግግር ጊዜ ፍትል ሊታይ በፍትል ይዳኝ አስፈላጊ ሆኖ ወደዚሁ ተገብቷል ከዚህ ቀደም በሀገሪቱ ለተፈጸሙ ጥሰቶችም በዚሁ ይዳኛል ተባበሩት መንግስታት ጋር ትግራይ ላይ እየሰራ ነው የጋራ ምርመራ ላይ አንደኛው ምክራ ሀሳብ የሽግግር ፍትህ ሂደት በኢትዮጵያ እንዲኖር ነው የትግራይ ላይም ሆነ ሌሎች አካባቢዎች ላይ እንዲሁም የድሮ አድረስ ያልተደረጉ ጥሰቶችን ለአድረስ ለማድረግ አስፈላጊ ነው ብለን ነው ይህን ምክር ሀሳብ ያቀረብ ነው እዚህ በዚህ ምክራ ሀሳብ ደግሞ ተመስርቶ የሰራ ናቸው ብዙ ስራዎች አሉ ከኮሚኒቲዎችም ጋር ወይም ም ጋር ከማህበረሰቡም ጋር ስናወራ እነሱም የሽግግር ፍትህ ሂደት ውስጥ ያሉት የተለያዩ አካላት አስፈላጊ እንደሆኑ ነው የሚነግሩን ተጠያቂነት እንደሚያስፈልግ እውነትን ማውጣትና ማጣራት እንደሚያስፈልግ ማካካሻ እንደሚፈልጉ እንዳይደገምም ደግሞ መሰራት ያለባቸው ነገሮች እንዳሉን የነገሩን ከማህበረሰቡም የምንሰማው ይሄንን ነው የታሰበውን የሽግግር ጊዜ ፍትህን ተግባራዊ ለማድረግም ከፍት ሚኒስቴር የባለሙያዎች ቡድን ተዋቅሮ እንቅስቃሴ ማድረግ ከጀመረ ቅናቶች ተቆጥረዋል በፖሊሲ ደረጃ ለማስደቅም የፖሊሲ አማራጭ ሰነዶች ላይ የተለያዩ ግብአቶችን ከባለ ድርሻ አካላት በማሰባሰብ ላይ ይገኛል የዚያ አካል አንዱ ዛሬ ከዓለም አቀፍ ምሁራን ጋር የተደረገ ውይይት ነው በውይይቱ በሽግግር ጊዜ ፍትህ የዓለም አቀፍ ተሞክሮ የታየበት አጋዥ ለፖሊሲ ግብአት የሚሆኑ ሀሳቦች የተነሱበት ነው በአለም አቀፍ ደረጃ በሽግግር ፍትህ ላይ ሰፊ ጥናትና ምርምር እያደረጉ እያደረ እያደረጉ ያሉ ናቸው በየሀገራትም ሰፊ አስተዋጽኦ እያደረጉ በተለያየ ሀገራት ለተከናወኑ የሽግግር ፍትህም አስተዋጽኦ ያበረከቱ ምሁራን ናቸው ስለዚህ እነዚህ ምሁራን በተለያየ ለረዥም ዓመት ያካበትትምልንድ ለእኛ ያካፍሉናል እኛም ደግሞ እየሰራነ ያለነው ስራ ለእነሱ በማጋራት ሊጨመር ይገባል ሊስተካከል ይገባል ሊዳብር ይገባል የሚለውትን ሀሳቦች ያጋሩናል በዛ መሰረት በቀጣይ ለሚዘጋጀው የፖሊሲ ሰነድ ከፍተኛ ግብአት ይሆናል ብለን እናስባለን በውይይት መክፈቻ ላይ ንግግር ያደረጉት የፍትህ ሚኒስትር ዴታ አለማንታ አግደው ኢትዮጵያ ረጅሙን መንገድ ስለመጀመሩ አንስተው በሽግግር ጊዜ ፍትህ ተጠያቂነትን በማስፈን ዘላቂ ሰላም ለመፍጠር ይሰራል ብሏል ለዚህም ለሽግግር ጊዜ ፍትህ የሌሎች ሀገራት ተሞክሮን መውሰድ ወሳኝ መሆኑንና ከዓለም አቀፍ ምሁራን ግብአት ማግኘት ጠቃሚነቱን አንስተዋል መንግስት ለሽግግር ጊዜ ፍትህ ተግባራዊነትም በቁርጠኝነት የሚሰራ ስለመሆኑም ነው የገለጹት የኢትዮጵያ መንግስት ለተግባራዊነቱ ቁርጠኛ ሆኖ ይሰራል የባለሙያዎች ቡድን ለሚያሰባስቡት ግባት የሚያስፈልገውን ድጋፍም ያደርጋል መንግስት ስለ ቁርጠኛነቱ በ2010 በመንግስት ለጠፋው የሰብዊ ጥሰት ይቅርታ ጠይቆ እንደነበር ይታወሳል ከዚህ ባለፈም ሰፊ የህግና የተቋማት ማሻሻዎችን አድርጓል ይህ የተጠያቂነት ማቀፍን ይጨምራል የሽግግር ጊዜ ፍትህ ለረጅም ጊዜ የነበረውን ችግሮች በመፍታት የማህበረሰቡን ጥያቄ የሚመልስ በሀገሪቱም ሰላምና መረጋጋት እንደሚያመጣ እናምናለን ሶሻል ኮሽን ኢትዮጵያ በኢትዮጵያ ዘላቂ ሰላምን ለማምጣት እየተሰራ ያለበት መንገድ የአፍሪካ ሽግግር ፍትህ ፖሊሲን ያከበረ ዘላቂ ሰላምና ልማትን ለማረጋገጥ የሚያስችል እንደሆነ አህጉራዊ ህብረቱ በተወካዩ በኩል ገልጿል ኢትዮጵያ ባህለ ብዙና ልሳን ብዙ ሀገር መሆኗን ያስታወሱት ፔሽንስ ችራድዛ ሁሉንም አካታች የሽግግር ፍትህ እንዲካሄድ ህብረቱ ድጋፍ ያደርጋልን ብለዋል እንደ አፍሪካ ህብረት ኮሚሽን ሂደቱ አካታችና ሁሉን አቅፍ እንዲሆን እንፈልጋለን ሁሉንም የማህበረሰብ ክፍሎችም ማሳተፍ ያስፈልጋል በተለይ ሴቶች ወጣቶች የተፈናቀሉ ዜጎች አካል ጉዳተኞች የሃይማኖት ተቋማት መገናኛ ብዙሀን እንዲሁም ተበዳዮች ሊሰሙ ይገባል ለዚህም የአፍሪካ ህብረት ከመንግስት ጋር ይተባበራል የቴክኒክ ድጋፍም ያደርጋል በዛሬው ከዓለም አቀፍ ምሁራን ጋር በተደረገ ውይይት ለሽግግር ጊዜ ፍትህ አማራጭ ፖሊሲ ጠቃሚ ግባት የተገኘበት የዓለም ተሞክሮዎች የተነሱበት ነው ውይይቱ በነገ ውለትም የሚቀጥል ነው